ka na para pasan. Ano po sa pasaos na po na isang dapat po isang dan marami ang dalit ng Christian na di hong tumalatin na tumalat patawalin. Gaya ang lag kagusa ka ang hono amatun tatu po nazari ako Allah ku ya itu Kristen acin baat alusona. Nah, pulai tuh ini mumpan bersalam ada rasa itu ada rasa. Kalau kedeng dari kaum tuh sih negar dapat yesi zamar dapat yahulu. Berita baik banget alus. Andainya kita betul tiun, kita betul tiun, yang mesti tak selupet kanu dari tanya kamu yang mesti kita cintai sering kemarin, kal ikapal padal dari, na, berdua balat, kita betul tiun, sini, Israel kagum siapa tu, kemarin nasi agadas. Kau bagian hirfakat, manusia marinat, bagi sesuatu Israel berkanaan, wain bayi Yerusalem walau yang dimerupasik bagian hirfakat. Bagaimana sesuatu yang sesuatu telat, amun asal tu alat yang dipalut telat, segeras, ia tersafubat, tersafubat segeru. Dan nazi asal tu alat yang dipalut, Israel nazi yang kata baku, bagaimana kerajaan dikaranyu, nazi yang kafir Rasulullah, yang dikatubat. Kena berubah sebagai agam, bezut awal saja mikap berubah selain apa? Jangan hilangnya, wala entar saja, wala jadi saja mungkin saja si fakir, nazar kegat serbuk melayat aja. Israel kagus kemarin net. Alat itu amat belai. Sisa kayu oituan, orang orang cik yang terkazu, baju kuna, baju seno, berkapar agdas sikuat sikazu, oitau, orang terus, orang kanaan, orang orang Yerusalem suatu, bangsi berindah terbaik, bangsi nar, arah nenam bangsi, penjelma itu senacau, na. Aron kahinono, musim ramu, ya merino, ya saya merino. Baziku, jadi bertam rat, kami dari itu semua tu bertam rat. Bahira ekstra ini balun adu pola cew. Bahiru dah boleh kita kafro. Walau menggalu tetap pola cew bertam rat ni waktu. Nasuatum kerjus telak kerjus barunat barunat tak kerja telak kusiwatum, bersila para busuk dalam tuan. Kena asum kena sajuk juga dalam, masa ini setelah teru, cukup sahaja, bersama beberapa bersila beberapa, dulu tersakai tuan, tuan tak sampai tuan. Naihin nihuk asal tu alat bilan asal tu terzalat asal tu terzalat di paralu asal tu alat di paralu nazih terzalat ni di zare tetapi tu yang mertas semakan selawana berzare ini keram alat zare ini nafsu soalan asal tu alat ni di nazih terzalat
ሰዎች ሁሉ ለእስራኤል ብቻ ሳይሆን ለሰው ልጅ ሁሉ የተሰጡ ተዳራት ናቸው። እግዚአብሔር ለሚያምኑ ምእመናን ሁሉ የተደነገገ ሕግ ነው። እና የመጀመሪያው ሕግ ምንድን ነው? ኢታምልክ ባሕረ አምላከ ዘእንበሌ። እስራኤል ሆይ ከእኔ በቀር ሌላ አምላክ እንዳታመልክ፣ በሰማይ ባሉት በምድርም ባሉት በባሕርም በየብስም ካሉት ነገሮች አምላክ ናቸው ብለህ እንዳታመልክ፣ በዚህ ትእዛዝ ብቻ ጸንተህ እንድትኖር አዝሃለሁ ብሎ እግዚአብሔር አስተምር ብሎ ሙሴ ተሰጥቶታል። እነዚህ ነገራት እና የመጀመሪያው ኢታምልክ ባሕረ አምላከ፣ ያለ እኔ ሌላ አምላክ እንዳታመልክ። አምልኮ ጣዖት ማምለክ ኃጢአት ነው። ከእግዚአብሔር ተለይቶ ሌላ አምላክ መፍጠር ኃጢአት ነው። ከእነዚህ ሕገጋት ከእግዚአብሔር በቀር ሌላ የምናመልከው አምላክ የለም። በምድር ላይ ብዙ ስራዎች ይሰራሉ። አምልኮ ጣዖት እንጨት ጠርበው ድንጋይ አለጽበው የሚያመልኩ እንደዚሁም በወንዝ በሸንተረር በልዩ ልዩ ፍጥረታት የሚያመልኩ በፀሐይ በጨረቃ በድሮ ዘመን የሚያመልኩ በከዋክብት የሚያመልኩ ስለነበሩ እስራኤል እንደ እነሱ እንዳይሆኑ እነዚህን አሰርቱ ቃላት ደንግጎላቸዋል። ለእስራኤል መመሪያ እንዲሆን ወዲያና ወዲህ ማለት የለበትም። ወደ ቀኝ ወደ ግራ በአንድ አምላክ ማምለክ ሰማይን፣ ምድርን፣ ባሕርን፣ የብስን፣ መላእክትን፣ ሰዎችን፣ ፍጥረታትን ሁሉ የፈጠረ እግዚአብሔር እያለ ሌላ አምላክ እግር እያላቸው አይንቀሳቀሱም፣ እጅ እያላቸው አይዳስሱም። እነዚህ አማልክት ጣዖታት ናቸው እንጂ አማልክት አይደሉም። አምላክ አንድ ብቻ ነው፣ አንድ እግዚአብሔር ብቻ ነው። ስለዚህም ከዚህ ወደ ቀኝና ወደ ግራ ሳንል እግዚአብሔርን እንድናመልክ እግዚአብሔርን ብቻ እንድናመልክ ሁሉን የሚችል ሰማይን፣ ምድርን፣ ባሕርን፣ የብስን በጠቅላላ ፍጥረታትን ሁሉ ይህን ዓለም ካለመኖር ወደ መኖር አምጥቶ የዘረጋ ሰማይን ከነግሱ ምድርን ከነልብሱ አምጥቶ ያስቀመጠ አምላክ ነው። ሁሉን የሚችል ከሃሊ ሁሉ። ስለዚህም አንዱ ይሄ ነው። ሁለተኛ ደግሞ የተጸውዕ እስመ እግዚአብሔር አምላክ ከመሐሰት፣ እግዚአብሔር አምላክህን በከንቱ አታንሳ። እግዚአብሔር ይፍረድብኝ፣ እግዚአብሔር ያጥፋኝ፣ እግዚአብሔር ይጣይ ማለት አይገባም። ምክንያቱም እግዚአብሔር ስም ክቡር ስለሆነ በከንቱ ማንሳት አይገባም። እግዚአብሔር አምልኮ ብቻ ለአምልኮ ብቻ እንጂ ለሌላ መጠቀም አይቻልም። እንደገና ሶስተኛው ሕግ ደግሞ አክብር ሰንበት ለአምላክህ። የአምላክህን ሰንበት አክብር ብለዋል እግዚአብሔር። እግዚአብሔር ሰንበት እንዲከበር አድርገዋል። ለምን? እግዚአብሔር ፍጥረታትን ሲፈጥር ሰንብቶ ቅዳሜ ዕለት አርፏል። ቅዳሜ ሰንበት ናት። እንግዲህ ሰንበት የምትባለው በድሮ ጊዜ፣ በክርስትና ዘመን ግን ጌታችን ኢየሱስ ክርስቶስ ከሙታን የተነሳባት ዕለት በሰንበት በቅዳሜ ሰንበት ተለውጣለች። ነገር ግን ቅዳሜ ቢሆን ሕግጋቱ ለሁሉ የታዘዘ ስለሆነ ቀዳሚት ሰንበትም ያው ትከበራለች። ብዙም ባይሆን ትከበራለች። ሰንበት አይሁድ ትባላለች። አይሁድ ብቻ የሚያከብሯት ሰንበት ሆናለች። ነገር ግን እኛም ቢሆን በአባቶቻችን እናቶቻችን ከጥንት ጀምሮ እያከበር ነው የመጣ ነው እና አክብር ሰንበቶ ለአምላክከ፣ ሰንበትን አክብር። እኛ ሰንበትን የእረፍት ዕለት ናት። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት ሰውን
ሲኦል ወደ ገነት ያወጣባት ለስለሆነች ሰንተሰረፈ መከበር አለባት። አንደኛ ሳምንቱ ሙሉ ስንሰራ ሰንበትን የረፍትን ቀን ነው። አዎ ስለዚህ ሰንበትን አክብር በመታል የሶስተኛው ነው። አራተኛው ደግሞ አክብር አባተው እመተው እናት አባትን አክብር የሚል ነው። እናት አባት ሊከበሩ ይገባቸዋል። እናት ለጠይ ቀን ከአምስት ለጠይ ወር ከአምስት ቀን በሆዷ ተሸክማ ከዛም ከተወለደ በኋላ ተንከባክባ አሳድጋ ልጆቿን የምትንከባከብ እናት ስለሆነች እናት ሊከበር ይገባታል፣ ልትከበር ይገባታል። አባት ደግሞ ጥሮ ግሮ ልጆቹን ተንከባክቦ አሳድጎ አስተምሮ መክሮ በሃይማኖት ጸንተው በምግባር ተወስነው በስነ ምግባር እንዲያድጉ የሚያደርግ አባትን ሊከበር ይገባዋልና ልጆች ሁሉ እናት አባታቸውን ሊያከብሩ ይገባል። ህግ ነው ይሄ። ከእግዚአብሔር የተሰጠ ህግ ነው፣ ፈጠራ አይደለም። ስለዚህ እናት አባት መከበር አለባቸው። አምስተኛው ይትንትል ሰው አትግደል። ሰው አትግደል። ሰው በአርአያ እግዚአብሔር የተፈጠረ ክቡር ፍጥረት ነው። ሰው እግዚአብሔር ከሌሎች ፍጥረታት ሁሉ ለይቶ አዋቂ፣ ተመራማሪ፣ አስቦ ራሱን የሚያስተዳድር በእውቀት አበልጽጎ ከፍጥረታት ሁሉ ለይቶ መጻሕፍትን ኃላፊያትን የሚያውቅ አድርጎ አምላኩን ደግሞ እንዲያመልክ የፈጠረውን አምላክ እንዲያመልክ እንስሳት፣ አራዊት ይህን ሁሉ አውቁ። ስለዚህ ሰው ባሪያ እግዚአብሔር የተፈጠረው ሰው እንዲገደል አያስፈልግም፣ አይቻልም፣ ክልክል ነው። ያለ ምክንያት ያለ ሕግ ያለ ፍርድ ሰውን መግደል ኃጢአት ነው፣ ኃጢአት ነው። አዎ ያስኮንናል። በምድርም በሰማይም ያስፈርዳል። በምድርም ቢሆን ይፈረድበታል፣ ዳኞች ይፈርዱበታል። ሰውን ስለገደለ እሱም እንዲሞት ይፈረድበታል። በላይ በሰማይ ደግሞ እግዚአብሔር ደግሞ ይፈረድበታል። በአካለ ነፍስ ይፈረድበታል። በእግዚአብሔር የሚያምን ሰው፣ ሕግጋቱን ጠብቆ የሚኖር ሰው አንድ ወንድ በአንድ ሴት አንድ ሴት ደግሞ በአንድ ወንድ ጸንተው መኖር አለባቸው። ከዚህ ወደ ቀኝ ወደ ግራ ማለት የለባቸው። ወንድየው ከሚስቱ ተለይቶ ሌላ ማየት የለበትም፣ ክልክል ነው፣ ህግ ነው። ሴትየውም ደግሞ ባልዋን ትታ ሌላውን ማየት የለባትም፣ ክልክል ነው፣ ኃጢአት ነው። ስለዚህም ይትለሙ ወደ ሌላች ወደ ሌሎች አትሂድ አትሂጂ ተብሎ ተደንግቧል። ኢትኩን ስማ በሐሰት ኢትኩን ስማ በሐሰት ማለት በሐሰት አትመስክር፣ ሰውን በሐሰት መስክርህ አታሳስር፣ አታስገድል፣ እንዲባረር አታድርግ፣ ወይም እንዲገድል አታድርግ። በሐሰት አትመስክር። በሐሰት መስክርህ ወንድምህን ወገንህን ለጥፋት አትዳርግ። ይሄ ኃጢአት ነው፣ በደል ነው። በሐሰት መመስከር በሰማይም በምድርም የሚያስኮንን ነው። ሰውን ያህል ለማጥፋት ሰውን ያህል ፍጥረት ሰውን ያህል ክቡር ሰው ለማጥፋት ለመጉዳት እገሌ እንደዚህ ነው እገሌ እንደዚህ ወይም ነብስ ገድለዋል ወይም ሰርቀዋል ወይም አምፀዋል ተብሎ በሐሰት መመስከር አይገባም። ይሄ ለሁሉ የተሰጠ ትዕዛዝ ነው። ሁሉም ሊጠብቀው የሚገባ ነው። አዎ ከዚያ እንግዲህ ኢትፍትኑ አእካልዕከ፣ የራስህ ያልሆነውን ነገር አትመኝ፣ የራስህ ያልሆነውን ነገር
አትመኝ ሰው ጥሮ ግሮ ያፈራውን ሀብት ያሀብት ምነው ያሀብት የሆነ ይሀብት ምነው እንዴት አገኘሁት ብሎ ያንን ባለሀብቱን አምጾ ወይም ሰርቆ ወይም ደግሞ ገድሎ ለራሱ ለመውሰድ የሚያደርግ ሰው ይኮነናል። አዲያት ህገ እግዚአብሔር አፍርሷል። ህገ እግዚአብሔር አፍርሷል። ህገ እግዚአብሔር ካፈረሰ ይፈረድበታል። እግዚአብሔር ይፈርድበታል። በዚህ ምድርም ደግሞ በዳኞች ዳኞች ይፈርዱበታል ማለት ነው። ከዛም አፍቀር ይዘከ ተመለስከ እንደራስ አድርገ ባልንጀራህን እንደራስ አድርገ እንደራስ አድርገ ውደድ ባልንጀራህን እንደራስ አድርገ ውደድ። አዎ እንግዲህ እግዚአብሔር ሰውን ሲፈጥር እድብ እንዳለው በእግዚአብሔር ዘንድ ተከብሮ በእግዚአብሔር አምሳል የተፈጠረ ሰው ስለሆነ አብሮ ወንድሜ እህቴ እየተባባሉ መኖር አለባቸው እንጂ መጣላት የለባቸው። መጣላት ኃጢአት ነው። መጣላት ኃጢአት ነው። ሰው መቼም በዚህ ዓለም ሲኖር ይሳሳታል። ነገር ግን ወዲያው ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለባቸው። አዎ አፍቅር ቢጸፍ ተመለስከ እንደ ነፍስህ ወንድምህን እህትህን ውደድ። አዎ አፍቅር ቢጸፍ ተመለስከ እንደ ወንድሞችህን እህቶችህን መሰልን ሰው የሆነውን ሁሉ መውደድ ይገባል። ሰው ተዋዶ ተፋቅሮ ተደጋግፎ እንዲኖርባት ነው እቺ ዓለም ተፈጥራ የተሰጠችው ለሰው ልጅ። በህብረት በአንድነት እንዲኖርባት ተዋዶ ተፋቅሮ እንዲኖርባት እግዚአብሔርንም እንዲያመልክባት በሃይማኖት ጸንቶ በምግባር ተወስኖ እንዲኖርባት ነው የተፈጠረችው እቺ ዓለም። ለተወሰኑ ሰዎች ብቻ አይደለም የተሰጠች፣ ለሁሉም ነው። ለሰው ልጅ ሁሉ ለሰው ልጅ ሁሉ የተሰጠች ምድር ናት። ምድሪቱን በልንግ ተከበር አለ ምድር ሰው ምድርን አልማት አስፋት አበጃት ብሎ ተሰጥቶታል አዳም። ምድርን እንዲያለማ ምድርን እንዲያቀና እንዲያለማ እግዚአብሔር አዞታል። ለሰው ልጅ የተመቸች እንድትሆን ለሰው ልጅ የበጀች እንድትሆን እንዲያደርግ ታዟል የሰው ልጅ። ስለዚህም አፍቅር ቢጸፍ ከመ ነፍስከ እንደ ራስ አድርገ ወንድምህን እህትህን ውደድ ብሎ ትእዛዝ አስተላልፏል። እነዚህን ህግጋት ያፈረሰ ሁሉ ይቀጣል በእግዚአብሔር ዘንድ። አሰርቱ ቃላት የሚባሉት እነዚህ ናቸው። ሌሎችም አሉ። ህገ ወንጌል ደግሞ አለ እና ለጊዜው ግን በዚህ ሆኖ እንባቸው። ምንድን ነው ሰው ሆኖ ሰውን መጥላት የለበትም። ሰውን መጥላት የለበትም። ሰውን የምንወደውም የምንጠላውም በግብሩ እንጂ በዘሩ አይደለም። በግብሩ ልንጠላው እንችላለን። ምክንያቱም መልካም ስራ ካልሰራ መልካም በስነ ምግባር የማይሰርቅ የማይቀጥ የማይዋሽ የማያጨረብን ሆኖ ከተገኘ ይህ ሰው መወደድ አለበት።
ይሄንን ኃጢያት የሚሰራ ከሆነ ግን በግብሩ ግብሩ ክፉ ስለሆነ ወይም አመጸኛ ስለሆነ እንጠላዋለን እንጂ በዘሩ መጠላት የለበትም። ሰውን በዘሩ የምንጠላማ ከሆነ ከእግዚአብሔር ጋር ነው የምንጣላው። እግዚአብሔር ነው የፈጠረው፣ በራሱ አልተፈጠረም። ሰው በራሱ አልተፈጠረም። እግዚአብሔርንም ፍጠረኝ ብሎ አልለመንም። እግዚአብሔር ፈቃዱ ሆኖ ራሱ ሰው በዚች ዓለም እንዲኖርባት በምድሪቱ ሰው እንዲኖርባት ብሎ ራሱ ፈጠረ። ሰውን ፈጠረ እግዚአብሔር ከመሬት ከምድር አፈር ፈጠረው ሰውን። በዚሁ ሕግ በእነዚሁ ሕግጋት ነው የምንኖረው። ወላጆች፣ ወንድሞች፣ እህቶች አለመታደል ሆኖ እርስ በራሳችን ስንነካከስ እንኖራለን። በጣም ያሳዝናል በእውነቱ። እንዲያው ብናስብበት ጥሩ ነው፣ ብናስተው ጥሩ ነው። አዎ ሰላም ቢፈጠር በምድር ላይ የሰላም ሀገር ብናደርጋት ይችን ምድር እኛንን ሁሉንም የምናመጣው ማዕቱንም ምህረቱንም በእግዚአብሔር በታዘዘ ትእዛዝ ባለመሄዳችን እኛውን የምናመጣውና እኛውን ማራቅ አለብን ይህንን አደጋ። አዎ ተፋቀሩ ነው ያለ፣ ተረዳዱ ነው ያለ፣ ተደጋግፎ ነው ያለ፣ በሰላም ኑሩ ነው ያለ፣ ሰላሜው ሁለክቡ ነው ያለ፣ ክርስቶስ ከሙታን ተነስቶ ሰላሜን እሰጣችኋለሁ ነው ያለው። ወንድማማቾች እህትማማቾች ሁነን እንድንኖር መጸለይ አለብን። ሰው ሁኔ የተፈጠረ ሁሉ በአግባቡ መኖር አለበት። እግዚአብሔር በሰጠው ትእዛዝ መኖር አለበት። አይኑራችንን አስፍቶ ችግራችንን ያስወግድልን። እግዚአብሔር አምላክ ጎረቤት ይጠብቀን። ከመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳድርብን። በዓሉን የሰላም የፍቅር የአንድነት የህብረት በዓል ያድርግልን። ለሚመጣውም ዓመት በሰላም ጠብቆ ያቆየን። በእንተ እግዝእትነ ማርያም መሐረነ ክርስቶስ አስራ ሁለት ጊዜ